ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ በዛሬው ቱቶሪያላችን እንዴት አድርገን ሪፍሬሽ እንደምናደርግ እናያለን። ይህን ስል ለምሳሌ አፕሊኬሽኑን እንክፈተውና አሁን ኢንተርኔት ኮኔክሽን እየለንም እንደምታዩት፣ ግን አሁን ኮኔክሽኑን ልመልሰው አፕሊኬሽኑ ራን እያደረገ ኮኔክሽኑን ከመለስኩት በኋላ አፕሊኬሽኑን መዝጋት የለብኝም። ስዋይፕ ዳውን ወይም ሪፍሬሽ የሚል በተን ጨምረን ሪፍሬሽ ማድረግ እንችላለን። እኔ ሪፍሬሽ ማድረግ የምፈልገው ስዋይፕ ሪፍሬሽ የሚለውን የአንድሮይድ ክላስ ተጠቅሜ ነው። ግን ያንን ለማድረግ መጀመሪያ ማዘጋጀት ያለብን ነገር አለ። ስለዚህ ወደዛ እንሂድ። አሁን እዚህ ጋር እንደምታዩት ሪፍሬሽ ስናደርግ ይህንን ፋንክሽን በድጋሚ መጥራት ማለት ነው። ስለዚህ ለዛ ስዋይፕ ዳውን የሚል ፋንክሽን አለ ብያለው። መጀመሪያ ሌያውቱን እናስተካክለው። እንግዲህ ሌያውቱ ምን ይፈልጋል? ስዋይፕ ከዚህ ጋር አይታይም። ስለዚህ እዚህ ጋር እንጻፈው። የአንድሮይድ ክላስ አለ ስዋይፕ ሪፍሬሽ ሌያውት ሚል። ይህንን ክላስ መጠቀም አለብን። 0dp 0dp ካረግነው ኮንስትሬንት ሌያ ውስጥ ኮንስትሬንት ይሆናል። ተሳስቻለሁ። ስዋይፕ ሪፍሬሽ ሌያውት ከትና አርገውና ከሊኒየር ሌያውት ውጪ መሆን አለበት እና ሊኒየር ሌያውት ስዋይፕ ሌያውት ስዋይፕ ሪፍሬሽ ሌያውት ውስጥ መሆን አለበት። ስለዚህ እንደዚህ አድርገን እናስተካክለው። ከዛ በኋላ ለስዋይፕ ሪፍሬሽ ሌያውት አይዲ እንስጠው። ሌያውት እንበለው። እንዳልኳችሁ ኮንስትሬንት ሌያውት ስለሆነ ይህንን ዜሮ ካረግ ነው ሙሉ ለሙሉ ይሞላዋል። እና ወደ ዲዛይን እንሂድና እንደምናየው ኮንስትሬንት አልሆነም። ኦኬ አሁን ኮንስትሬንት ሆነዋል። ስለዚህ እነዚህን ኮኔክት እናርጋቸው። ይህ እንግዲህ ኮንስትሬንት ከሌያውቱ ጋር ነው የሚሰራው። ማለት ከስዋይፕ ሪፍሬሽ ሌያውት ጋር እየሰራ ነው። እንደዚህ ካረግን በኋላ እነዚህን ማርጂኖች ዜሮ እናርጋቸው። አሁን ይህ ኮንስትሬንት ሆነዋል። እስቲ እንመለስና ነው ያው ምንም ኤረር የለንም። እንግዲህ ይህን ካዘጋጀን በኋላ ከዚህ ቀጥለን ወደ ሜን አክቲቪቲ እንመለስና ስዋይፕ ሪፍሬሽ ሌያውት የሚል ሬፈረንስ ክሬት እናርግ። ሬፈረንሱን ኢኒሻላይዝ እናርግ። እንደዚህ ካረግን በኋላ አሁን ስዋይፕ ሪፍሬሽ ምን የሚል ፋንክሽን አለው? ኦን ሪፍሬሽ ሊስነር የሚል ኮልባክ ፋንክሽን አለው። ያ ፋንክሽን ኮልባክ የሚወስድ ፋንክሽን አለው። ያ ፋንክሽን ሪፍሬሽ ባረግን ቁጥር ይህንን ፋንክሽን እንዲጠራልን በድጋሚ እናደርጋለን። ስለዚህ እሱን ለማድረግ ስዋይፕ ሪፍሬሽ ሌያውት የሚለውን ሬፈረንስ እንጠራለን። ከዛ በኋላ ሴት ኦን ሪፍሬሽ ሊስነር ኒው ስዋይፕ ሪፍሬሽ ሊስነር አለው። ይሄ ፋንክሽን ለመጀመሪያ ጊዜ ምንም ስዋይፕ ስለማናደርግ ለመጀመሪያ ጊዜ ይሄንን ይጠራዋል። ግን
አፕሊኬሽኑ ራን እያደረገ ተጠቃሚው ስዋይፕ ካደረገ ይህንን ፋንክሽን ከእንደገና ይጠራዋል። ይህንን ኮፒ አድርገን እዚህ ጋር ፔስት እናድርገው። ከዛ እየደጋገመ ሪፍሬሽ እንዳያደርግ ሪፍሬሽ ሴት ሪፍሬሽን ፎልስ እናርግ። ስለዚህ ስዋይፕ ሪፍሬሽ ሴት ሪፍሬሽ ፎልስ እንበል። እየደጋገመ ሪፍሬሽ አንድ ጊዜ ብቻ ነው ሪፍሬሽ ማድረግ ያለበት። ይህን ካላደረግን ግን እየደጋገመ ነው ሪፍሬሽ የሚያደርገው። ይህንን ካዘጋጀን በኋላ ምንድን ነው የሚጎለን? ምንም የሚጎለን ነገር የለም። ራን እናርገውና እኔ እንግዲህ እንደምታዩት ኮኔክሽን አለን። ሪፍሬሽ ስናደርገው ምንም ለውጥ አልታየም። ግን አሁን ምን አደርጋለሁ? ኮኔክሽኑን ልዝጋው፣ ሪፍሬሽ ላድርገው። እንደምታዩት ኮኔክሽን ሞተ። ምንም ኮኔክሽን የለንም። ኮኔክሽኑን ልመልሰው እና ሪፍሬሽ ላድርገው፣ ተመለሰ። እና እንደምታዩት ሌያውቱ ደግሞ ተበላሽቷል። እሱን እናስተካክል። ከቱል ባሩ በላይ ሆኗል ሪሳይክለር ቪው። እሱን እናስተካክል። እዚህ ሜን አክቲቪቲ ላይ እንምጣና ሊኒየር ሌያውት ስዋይፕ ሪፍሬሽ ሌያውት ጋር መገናኘት አለበት። ይሄ ፓረንት መሆን አለበት። ይሄ አያስፈልገንም፣ ይሄም አያስፈልግም፣ ይሄ አያስፈልግም፣ ይህንንም አንፈልገው። እንደገና ራን እናርገው። አሁንም ችግር አለው። ሜቢ ቱል ባሩ ልክ አይደለም። አሁን ተስተካክሏል። ሲኒዮ እንግዲህ እንደምታዩት ሌያውቱ ተስተካክሏል። ስዋይፕ ሳደርገው ሪፍሬሽ ያደርጋል፣ ኒውሱን ያሳየናል። አሁን እንግዲህ ክሊክ ባደርገው ምንም ነገር አይታየኝም። የሚቀጥለው ቱቶሪያል ላይ ደግሞ ይህን ክሊክ ስናደርገው ሙሉ ዜናው እንዲያሳየን እና ወደ ዌብሳይቱ ሄደው ይህንን ሊንኩን እንዲከፍትልን እናደርጋለን።